በየለቱ ከ300 በላይ የኮቪድ ታማሚዎች ወደ ጽኑ ህክምና እንደሚገቡ የጤና ሚኒስቴር አስታወቀ። በየቀኑ ኮቪድ-19 ከሚገኝባቸው ሰዎች ውስጥ ከ300 በላይ የሚሆኑት ጽኑ ህክምና የሚያስፈልጋቸው መሆናቸውና ከነዚህ ውስጥም እስከ 50 የሚደርሱት የመተንፈሻ አካልን የሚረዳ ማሽን የሚያስፈልጋቸው መሆኑን የጤና ሚኒስቴር ገልጿል። ይህንን ተከትሎ ለ6 ወራት የሚቆይ ኮቪድ-19ን የመከላከል ንቅናቄ ሊካሄድ መሆኑን ታውቋል። የጤና ሚኒስቴር ሚኒስትር ዴታ ዶክተር ደረጀ ድጉማ እንደገለጹት በአሁኑ ወቅት በኮቪድ-19 የሚሞቱ ጽኑ ህሙማን የሚያስፈልጋቸው ሰዎች ቁጥር እየጨመረ ነው። በየቀኑ ቫይረሱ ከሚገኝባቸው ሰዎች ውስጥም ከ300 በላይ የሚሆኑት ጽኑ ህክምና የሚያስፈልጋቸው ሲሆን ከነዚህ ውስጥ ከ40 እስከ 50 የሚሆኑት ደግሞ የመተንፈሻ አካልን የሚረዳ ማሽን የሚያስፈልጋቸው ናቸው ብለዋል። በየቀኑ የሚገለጸው ቁጥር ምርመራ ከተደረገላቸው ብቻም ስለሆነ ትክክለኛውን ቁጥር አያሳይም ያሉት ዶክተር ደረጀ አሁን እየተመረመረ ያለው በቀን ከ4000 እስከ 5000 ያለ ሰው በመሆኑ አሁን ከሚመረመረው በ3ና 4 ጥፍ ከፍ ቢደረግ ውጤቱም በተመሳሳይ ከፍ ማለቱ እንደማይቀርም ተናግረዋል። ከዚህ በፊት በሽታው የሚገኘው በአዲስ አበባና በክልል ከተሞች እንደነበረ አሁን ግን ከ900 በላይ በሚሆኑ ወረዳዎች ላይ ቫይረሱ ያለባቸው ሰዎች እንደተገኙም ገልጸዋል። ጋዜጠኛ አርቲስትና በአፋን ኦሮሞ ቋንቋ እድገት ውስጥ ትልቅ አስተዋጽኦ ያበረከተው ኢብራሂም ሀጂ አሊ ከዚህ ዓለም በሞት ተለየ። ኢብራሂም ሀጂ አሊ ካለፈው ክረምት ጀምሮ ባጋጠመው የጤና እክል ሳቢያ የህክምና ክትትል ሲደረግለት ቆይቶ ትናንትና ሌሊት ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱ ዛሬ 9 ሰዓት ላይ በኮልፌ በሚገኘው የሙስሊም መቃብርም ይፈጸማል። ጋዜጠኛ አርቲስት የቋንቋ ተመራማሪው በሙዚቃ ህይወቱም በርካታ ነጠላ ዜማዎችን ያበረከተ ሲሆን 4 አይነት የሙዚቃ መሳሪያዎችንም መጫወት ይችል ነበር። ኢብራሂም ሀጂ አሊ ሙዚቃን ጀምረው ተወልዶ ባደገባት በድሬዳዋ ከተማ ሲሆን በ1967 እና 68 የአፍረን ቀሎ ባንድ ሁለተኛ ትውልድ በመባል በሚጠራው ካዱቢራ ባንድ መስራቾች ከሚባሉት የክብር ዶክተር አርቲስት አሊ ቢራም፣ ሂሜ የሱፍ፣ አብዲ ሽኩር፣ መሐመድ ጣዊል ጋር በመሆንም አንደኛው መስራች ነበር። ከዛ ጊዜ በኋላ የጋዜጠኝነት ህይወቱን እስከሚቀላቀልም የአፋን ኦሮሞ ሙዚቃን በኢትዮጵያ በሁሉም አካባቢዎች ለማስተዋወቅ እድሉን አግኝቶ ተጠቅሞበታል። በ1968 ዓ.ም በሪሳ ጋዜጣ ስራ ሲጀምርም ኢብራሂም ሀጂ አሊ አንዱ ጋዜጠኛ ነበር። ኢብራሂም የግጥምና ዜማ ድራሲ እንደነበረም በቅርብ የሚያውቁትና የሱን ስራዎች የተጫወቱትም ይመሰክሩለታል። በ1987 ዓ.ም ሬዲዮ ፋና ሲመሰረትም ፋናን ከተቀላቀሉ አንጋፋ ጋዜጠኞች መካከል አንዱ ሲሆን ተወዳጅ የሆነውን ፋና አፋን ኦሮሞ ፕሮግራምም አዘጋጅቶ በማቅረብ ይታወቃል። ኢብራሂም በፋና ብሮድካስቲንግ ኮርፖሬት እስከ ኤዲተርነት ያገለገለ ሲሆን ህይወቱ እስክታልፍም ድረስ የስፖርት ጋዜጠኛ ነበር። አፋን ኦሮሞ በጥናት ላይ ተመስርቶ እንዲያድግም ጥረት ካደረጉ ታላላቅ ሰዎች መካከል አንዱ ነው። በአማራና በአፋር አዋሳኝ አካባቢዎች ግጭት ተፈጥሮ ህይወት ማለፉን የአካባቢው ነዋሪዎችና ባለስልጣናት አመላከቱም። በአማራ ኦሮሞ ብሔረሰብ አስተዳዳሪ የባቲ ከተማ ነዋሪ እንዳሉት ግጭቱ የተከሰተው ከሳምንታት በፊት የአፋር ታጣቂዎች ሀብላሎን ቦረን በተባሉ አካባቢዎች መንደሮችን ካቃጠሉ በኋላ ነው። በግጭቱ በርካታ ንብረት መውደሙንና ህይወት መጥፋቱንም እኚሁ ነዋሪ መስክረዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር የሰላምና ደህንነት መምሪያ ኃላፊ አቶ አሊ መሐመድ እንዳሉት የግጭቱ ምክንያት አይታወቅም። ሆኖም በህይወትና በንብረት ላይ ጉዳት ደርሷል። ግጭቱ ከበፊቱ የተለየ ከባድ እንደሆነም ተናግረዋል። በፊት ከምናውቀው ግጭት የተለየ ነው። አንድም በከባድ መሳሪያ፣ ሁለትም ደግሞ በጣም ስልታዊ በሆነ አግባብ ተኩሱ ተካሂዷል ብለዋል። በጉዳዩ ላይ አስተያየት እንዲሰጡ የአፋር ርዕሰ መስተዳደርን ጨምሮም ወደ ሌሎች ባለስልጣናት ዶቼ ቬለ ቢደውልም የእጅ ስልካቸው ሊነሳ አልቻለም። በሰላም ሚኒስቴር የቅድመ ማስጠንቀቂያና ዘላቂ መፍትሄ ዳይሬክተር ጄኔራል ምግባሩ አያሌው ስለጉዳዩ ተጠይቀው በሰጡት ምላሽ ግጭቱ ታህሳስ 3 ቀን 2013 ዓ.ም መከሰቱን ጠቁመው ክስተቱ ግን ከማህበረሰብ ግጭት ከፍ ያለ ነው ብለዋል። ማህበረሰብ ከማህበረሰብ በተለያየ ሁኔታ በግጦሽ፣ በውሃ፣ በከብት፣ በሰብል እንደዚሁም ጸብ ይኖራል። ግን ይሄ በፍጹም ያልተለመደ ሁኔታ ነው። ማህበረሰቡ ከሚያውቀው ሁኔታ ውጪ የተፈጠረ ግጭት ነው። አጠቃላይ የጉዳት መጠኑም አልታወቀም ያሉት አቶ ምግባሩም የተፈጠረውን ግጭት ለማስወገድም እየተሰራ እንደሆነ ተናግረዋል። ኢፈርት በጥቂቶች ተይዞ ቢቆይም የህዝብ ሀብት ስለሆነ ስራው እንዲቀጥል መንግስት መወሰኑን ዶክተር አብርሃም በላይ አስታወቁም። ትህመት ወይም ኢፈርት ምንም እንኳን በጥቂቶች ተይዞ ቢቆይም የህዝብ ሀብት ስለሆነ ስራው እንዲቀጥል መንግስት መወሰኑን የትግራይ ብልጽግና ከፍተኛ አመራር ዶክተር አብርሃም በላይ አስታውቀዋል። ዶክተር አብርሃም ለጋዜጠኞች በመቀለ ከተማ በሰጡት መግለጫ ትህመት ወይም ኤፈርት በጥቂት የህወሓት አባላት ተይዞ ቆይቷልም ብለዋል። ይሁን እንጂ ተቋሙ የህዝብ ሀብት ስለሆነ ስራውን እንዲቀጥል መንግስት ወስኗል ብለዋል። ዶክተር አብርሃም አያይዘውም በተቋሙ ላይ የተጀመረው የፍርድ ቤት ጉዳይ ግን ጎን ለጎን ይቀጥላል ብለዋል። ከዚህ ባለፈ የትህመት ሰራተኞች ስራቸውን እንዲጀምሩ አቅጣጫ መቀመጡን ገልጸው አመራሩ በባላደራ
ባላደራ ቦርድ እንዲመራ መንግስት አምኖበት ለፍርድ ቤት ለውሳኔ አቅርቧልም ነው ያሉት። የባላደራ ቦርዱ 7 አባላት ያሉት ሲሆኑ አምስቱ በትምርትና በተመሳሳይ ዘርፍ ልምድ ያላቸው ናቸው። ሁለቱ ደግሞ ከገንዘብና ከንግድ ኢንዱስትሪ ሚኒስቴር መስሪያ ቤቶች የተመረጡ መሆናቸውንም ገልጸዋል። የተመት ጉዳይ በፍርድ ቤት የተያዘ ቢሆንም የተወረሰ ነገር የለም ያሉት ዶክተር አብርሃም የተቋሙ ሰራተኞች ደሞዝ እንዲከፈልና ሰራተኞቹም ስራ እንዲጀምሩ መንግስት ወስኗል ብለዋል። ከህግ ማስከበር ዘመቻው በተቃራኒ በመቆምም በውጊያ የተሳተፉ የተቋማቱ ተንቀሳቃሽ ንብረቶች ጉዳይም በሕግ አግባብ ይታያል ብለዋል። ብሔራዊ ባንክ የደቡብ ግሎባል ባንክ የትርፍ ድርሻ ክፍፍልን አገደም። በተጠናቀቀው የ2012 ዓመት የሂሳብ ዓመት በተጠናቀቀው የ2012 የሂሳብ ዓመት የትርፍ ምጣኔያቸውን በከፍተኛ ሁኔታ ካሳደጉ ጥቂት ባንኮች መካከል አንዱ የሆነው ደቡብ ግሎባል ባንክ የትርፍ ድርሻ ክፍፍልን ተፈጻሚ እንዳያደርግ የኢትዮጵያ ብሔራዊ ባንክ እገዳ አደረገበት። የደቡብ ግሎባል ባንክ የባለ አክሲዮኖች ጠቅላላ ጉባኤ ከመካሄዱ ቀደም ብሎ ብሔራዊ ባንክ የሂሳብ ዓመቱ የትርፍ ክፍፍል ድርሻ ታግዶ እንዲቆይ ውሳኔ ያስተላለፈው ከውጪ ምንዛሪ አሰጣጥ ጋር በተያያዘ መጣራት ያለበት ሂሳብ በመኖሩ እንደሆነም ታውቋል። እንደ አውሮፓውያኑ አቆጣጠር ከ2017 የሂሳብ ዓመት ጀምሮ ባንኩ ከሰጠው የውጪ ምንዛሬ ብድር ጋር ተያይዞ ያልተወራረደና ያልተጣራ ሂሳብ በመኖሩ እስኪጣራ ድረስ የሂሳብ ዓመቱን የትርፍ ድርሻ ክፍፍል ማከፋፈል የማይችል መሆኑም ተገልጾለታል። የኮሮና ቫይረስ የምድር መጨረሻ በመትባለው አንታርክቲካን መዛመቱ ተሰማ። የኮሮና ቫይረስ ወረርሽኝ ከተከሰተበት ጊዜ አንስቶ ከቫይረሱ ነጻ የነበረችው አህጉር አንታርክቲካን አሁን ላይ የቫይረሱ ተጠቂዎች ተገኝተውባታል። የቺሊ ጦር እንዳስታወቀው ቢያንስ 36 በበርናንዶ ኦሂጌንስ የጦር ሰፈር ውስጥ የነበሩ 26 የጦር አባላትና 10 ሲቪሎች በቫይረሱ ተጠቅተዋል። በቺሊ ጦር የሚንቀሳቀሰው በሰሜን አንታርክቲካ ባህረ ገብ መሬት ጫፍ አገር በሚገኝ የምርመራ ጣቢያ ውስጥም ነዋሪዎች ላይ ቫይረሱ ተስፋፍቷል። የሩሲያው ፕሬዝዳንት ቭላድሚር ፑቲን የቀድሞ ፕሬዝዳንቶች ያለመከሰስ መብት እንዲኖራቸው የሚያሰጥ አዋጅን በፊርማቸው አጸደቁ። በአዲሱ የማሻሻያ ህግ መሰረት ፕሬዝዳንቶች ከስልጣን ከወረዱ በኋላ በህግ የሚፈለጉበት ጉዳይ እንዳይኖር የሚያስችልም ነው። ይህ ህግ በህገ መንግስቱ ማሻሻያ ከተደረገባቸው መካከለም አንዱ ነው። ፕሬዝዳንት ቭላድሚር ፑቲን እንደ አውሮፓውያኑ አቆጣጠር እስከ 2036 ድረስ በስልጣን ላይ እንዲቀጥሉ በምርጫ እንዲወዳደሩ በህገ መንግስቱ ማሻሻያ መደረጉም ይታወሳል። ያለመከሰስ መብት የቀድሞ ፕሬዝዳንቶች እንዲያገኙ ከሚያስችለው ህግ ተጨማሪ ፑቲን በፊርማቸው የፌዴሬሽን ምክር ቤት እስከ 30 የሚደርሱ ሴናተሮች ስልጣናቸውን ከለቀቁ በኋላ በሩሲያ የላይኛው ምክር ቤት እንዲሰየሙና እንዲቀላቀሉ የሚያስችልም ፊርማ አኖረዋል።